ውዳሴ ማርያም ዘሰንበተ ክርስቲያን ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ ዕለተ ሰንበተ ክርስቲያን ተሰመኪ ፍቅርተ ኦ ቡርክት እምአንስት አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን ውስቴታ ጽላተ ኪዳን አሰርቱ ቃላት እለተ ጽይፋ በአጻቢሁ ለእግዚአብሔር ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ ወኮነ አራቄ ለሐዲስ ኪዳን በውሂ ዘደሙ ቅዱስ አንጽሆሙ ለመሐይምናን ወለሕዝብ ንጹሐን ሰአሊ ለነ ቅድስ ወበእንተዝን አብ የኪ ኩልነ ኦ እግዝእትነ ወላዲት አምላክ ንጽይት ኩሎ ጊዜ ንስእል ወናንቀ አዱ ሀብየኪ ከመ ንርከብ ሳይለ በሃበ መፍቀሬ ሰብ ታቦት በወርቅ ልቡጥ እምኩለሄ ዘግቡር እምእስ ዘእይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ ዘኮነ ሰብአ ዘእንበለ ፍልጠት ወኢ ውላጤ መለኮት ንጹሕ ዘአልቦ ሙስና ዘእሩይ ምስለ አብ ውእቱ አብሰራ ለንጽሕት ዘእንበለ ዘር ኮነ ከማነ በኪነ ጥበቡ ቅዱስ ዘተሰብአ እምኔኪ ዘእንበለ ርኩስ ደመረ መለኮቶ ሰአሊ ለነ ቅድስት መቅደስ ዘይኬልልዋ ኪሩብየል እለ ስኡላን በስእለ እግዚአብሔር ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ ኮነ ሰራይ ኃጢአትነ ወደምሳሴ አበሳነ ሰአሊ ለነ ቅድስት አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ህቡእ ህብስት ዘወረደ እምሰማያት ወሃቤ ሕይወት ለኩሉ ዓለም ሰአሊ ለነ ቅድስት አንቲ ውእቱ ተቋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኩሎ ጊዜ ዘውእቱ ብርሃኑ ለዓለም ብርሃን ዘእምብርሃን ዘአልቦ ጥንት አምላክ ዘእምአምላክ ዘብአማን ዘተሰብአ እምኔኪ ዘእንበለ ውላጤ ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት ወአርትአ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ ሰአሊ ለነ ቅድስ አንቲ ውእቱ ማይጠንት ዘወርቅ እንተ ጾርኪ ፍመ እሳት ቡሩክ ዘነሳ መቅደስ ዘይሰሪ ኃጢአተ ወይ ደመስስ የጋየ ዝ ውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአይረገ ለአቡሁ ርእሶ ዕጣነ ወመስዋይተ ስሙረ ሰአሊ ለነ ቅድስ ተፈስሂ ኦ ማርያም ርግብ ሰናይት ዘወለድኪ ለነ ዘእግዚአብሔር ቃለ አንቲ ውእቱ ጽጌ መዓዛ ሰናይ እንተ ሰረጸት እምስሮ እሴይ ሰአሊ ለነ ቅድስ በትረ አሮን እንተ ሰረጸት ዘእንበለ ተክ ወኢሰቀ ይዋ ማየ ከመሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘብአማን ዘእንበለ ዘር መጻ ዋዳነነ ሰአሊ ለነ ቅድስ ለኪ ደሉ ዘእንኩሎሙ ቅዱሳን ትሰአሊ ለነ ኦ ምልዕተ ጸጋ አንቲ ታብይ እምሊቃነ ጳጳሳት ወፈድፋደ ተከብሪ እምነቢያት ብኪ ግርማ ራእይ ዘይ አቢ እምግርማ ሱራፌ ወኪሩቤ አንቲ በአማን ምካዘ መድነ ወሰአሊት ሕይወተ ለነፍሳቲነ ሰአሊ ለነ ሀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ያጽንአነ በርትዕት ሃይማኖት ውስተ አሚነ ዚአሁ ይጸግወነ ሳይሎ ወምህረቶ ይስረይ ኃጢአተነ
በበዛ ምህረቱ ሰዓሊ ለነ ቅድስት